ስሜ ባጩ ወልተጂ ይባላለሁ። ከዚህ አዲስ አበባ ነው የመጣው። 2009 ላይ ከዚህ መጥቼ ነበር በአዋራ እስራኤል መልእክት የመጣልኝና መልእክቱ የትዳር ዙሪያ ነበርና 2005 ላይ በአይማኖት ዙሪያ የተነሳው በባለቤቴ ቤተሰብ ጋር እንትን ተጣልቶኝ እኛ ጴንጤ አይማኖት አንፈልግም ወይ አንቴ ከኛ ተለይስሉ በጣም ስንጣላ ወደዚህ አዲስ አበባ ላይ ረፍት መጣን። እሱ ተመልሶ ሄዶ ወደዚህ ዞሮ ጠይቆ ወደዚህ ልንገባ ነበር። ከዛ ተነስቶ ሲሄድ ከዛው ቀረ። እነሱ ጋር ተታርቆ እኔ ብቻዬን እዚህ ነኝ ነበርኩና 5 አመቴ ነበር እዚህ 5 አመቴ ለብቻ ነኝ ነበርኩና ምንም ባለቤቴ ጋር አልተጣላንም። በቤተሰብ ዙሪያ ነው። እኔ ከዛው ላይ ብዙ እንትን ቢዝነስ ነው የሚሰራ። እሱ ጤና ባለሙያ ነው። ብዙ ድርጅት ነበር፣ የጸጉር ቤቶች፣ ሱቆች ነበሩ። ስንመጣ እንደጋጣሚ ነው የመጣን። ተመልሼ አመጣለሁ ሲል እሱ እዛው ቀረ። እኔ ምንም ነገር ሳልይዝ ነው ልጄን ይዤ እዚሁ እየጠበቅኩ እሱ በቃ እነሱ ጋር ተታረቀ። ስልኩንም አጥፍቶ ከዛ ሲቀር እግዚአብሔር በሌላ ነቢይ ተመልሰሽ እንዳትሄጂ፣ ከሄድሽ ትሞታለሽ፣ እኔ ካሳይ ከፍልልሻለሁ እዚሁ ቆይ ብሎኝ መልእክት ሲመጣልኝ እየጠበቅኩ 5 አመት ሆነ። ከዛ ልክ እንዳጋጣሚ 2009 ላይ ወደዚህ አምሌ 8 መጣሁ እና ሲመጣ ከዛ መጀመሪያ እንደተቀመጥኩ ከይቴ ጋር ነው የመጣን። ሊያድር ነው ቅዳሜ ነው የመጣውና ልክ 3 ሰዓት ላይ ነው ከምሽቱ ነቢይ እስራኤል ጠራኝና ሲጠራኝ በቃ እኔ በጣም ነው የደነገጥኩ። ከዛ በኋላ ከዚህ የመጣው በዛን ጊዜ 4ኛ ጊዜ ነበር። 3 ጊዜ ሲመጣ ምንም መልእክት አልነበረም፣ ቃሉ ብቻ ነው ይዤ ሲሄድ የነበረ። ግን ሲጠራኝ በቃ ጊዜው ሲደርስ ጠዋት ይታችን እዚህ ስታምሪት ስታረግ ሁሉም ጊዜ አለ ብላ ስትጸልይ ነበረች እና ጊዜ ነበረ ሲጠራኝ በጣም እኔ በዛ። ከዚህ አዲስ አበባ ላይ 5 አመት ምንም ሳልይዝ ስለመጣሁ ልጄንም ስለሚያስተምር በጣም ብዙ ስቃዎች ነበሩ። በቢዝነስ ዙሪያ ምንም ነገር አልያዝኩም። እሱ ስልኩን አጣሁ፣ አድሬሱን አጣሁ። ካጠገቤ የነበሩትን እኔን እንደኔ 20 ሰው ሊያስተዳድሩ የሚችሉ አጠገቤ የነበሩትን ካጠገቤ አጣሁ። ማንም ሊረዳን አልቻለም። እኔ በጣም ነው አዲስ አበባ ላይ ተቸግሬ። በኢንፎርሜሽን ቴክኖሎጂ ተመርቄያለሁ። ዶክመንቴ እዛ ቀረ። ልክ እንዳውም ዝም ብዬ ቢሮ ሊገባው ራሱ ምንም ነገር አልችልም። በንዴት የተነሳ ምንም መጻፍ አልቻልኩም። ቢሮ ተቀጥሬ ማለት ነው። ሙያው ራሱ ጠፋብኝ። በጸጉር ቤት ደግሞ ሙያ ነበረ። እሱ ደግሞ ይሁድ ነው የምናሰራ ሲሉ ይሁድ አልሰራም ብዬ የሆነ ዝቅ ያለው ቡና የሚፈላበቱን 1200 ገብቼ በ1400 ብር ነው ቤት ተከራይቼ የሚኖር፣ ግን 1200 ነው የሚያገኝና አንዳንድ በጌታ በቃ የምንተዋወቅ ሰዎች ደስ ካላችሁ ሰጣሉ። ግን እየኖርኩ ነበር እየለበስኩ እየበላሁ። በጽድቅ በአጢአት የመጣው ብር ሳይሆን በቃ ትክክለኛው እየኖርኩ ነበር። በ1200 ብር አገኝቼ በ1400 ብር ቤት ክራይ ተከፍሎ ለዛም ልጄ እያስተማርኩ ማለት ነው። እና የሚገርም እግዚአብሔር ሲጠብቅ ነበር እና ተስፋ አልቆረጥኩም። እግዚአብሔር ይመጣል ስላለ ከዛ አንድ ቀን በመስሪያ ቤት ዙሪያ በቃ እሱን ከሚያገኝበት ዙሪያ ደወልኩና እሱ ዳይሬክትሊ ሜሴጅ ልኮልኝ እኔን አትጠብቂ፣ ራስሽን ቻይ፣ እኔ ከአንቺ ተለይቻለሁ፣ እስካሁን ማንን እየጠበቅሽ ነው? ሆድሽን ቁረጪ እና ጊዜሽን እንዳታባክኝ አለኝ። ከዛ ሜሴጁን አስቀመጥኩና በጣም ተስፋ ቆረጥኩ። እዚህ ሲመጣ ግን ረስቻለሁ። የሚገርም የውጭ ቻንስ ሞክራለሁ፣ በዛ ምላለሁ። አዲስ አበባ ላይ ጭራሽ ደግሞ ልጄ ባጀት ስለከበደ ወደ ወለጋ ወደ አባቴ ሲሄድ አባቴ ልብ ድካም ታመመ። እሱን እያስታመምኩ ችግር ውስጥ ሆኜ በቃ በጣም ስቃይ ውስጥ ነው የነበርኩና ብዙ በቃ ጓደኞቼ ሁሉ ራቁኝ። የመጨረሻ ዜሮ ላይ ነው የሆንኩ፣ ግን ንብረት አለኝ። በጣም የሚወድ ባል ነበረ። በእኔ ነው ጌታ የተቀበለ እሱ። ቤተሰቦቹ ምንም አማኝ አይደሉም።
በጣም በዚህ ዙሪያ ሚሽን ዘይት የሚረዳበት ዘይት ራሱ አይበሉም። በጣም ኦርቶዶክስ ናችሁ ጴንጤ እንደዚህ አይነካኩም እኛ አንነካካም ብሎ ቤት የሰራኑ ሱቁን ድርጅቱን ከጠየቁኝ በኋላ ጴንጤ ናችሁ እናንተ ለምን ኦርቶዶክስ አትሄዱም ሲሉ አዎ እስከምትጠየቁ ነው ዝም ያልኩ እንጂ አዎ እኔም ጴንጤ ነኝ ልጃችሁም ጴንጤ ነኝ ነው እኔ አልክድም ሲል በቃ እንግዳ ከዛሬ ጀምራችሁ ከዚህ ግቢ ከዚህ ቤት እንዳንነካካ ውጡ ተብለ ከውጭ ሆኜ ነው ሱቅ ሲመላለስ የነበረው ራሱ ቤተሰቡ አጠገብ ነበርኩና በጣም ነገሮች ውስጥ እየከበደ ሲሄድ እስከ እስር ቤት ነበር ሁለት አመት ልጅ ይዤ ባለቤቴ ጋር እስር ቤት የነበርኩ እንገላታለን ሲሉ ነው ወደ አዲስ አበባ የመጣውና እና በዚህ ምክንያት ስለመጣው ለብዙ ሰዎች ትምህርት እንዲሆን እግዚአብሔርን ያመነ በስሙ ሰዎች የጠሉበት ደብል ድርብ ይሆናል እንጂ አይከስርም በቃ በሱ ነው የወጣው እኔ በጽድቅ ሳይሆን ጴንጤ ነሽ ስለተባሉ ነው በቃ ስለጠሉኝ እኔ በጴንጥነቴ ጻድቅ ሆኜ ሳይሆን አንድ ለጌታ ስለጠሉኝ አምሌ 8 ላይ በሱ መልእክት ሲመጣ ነይ ብሎ በጣም ስለተንከራተትኩ እዚች ላይ ቁጭ በይ ብሎ ወንበሩ ላይ ነው ያስቀመጠ እንደ ተንከራተትኩ ጌታ መንፈስ ላሳየ ማለት ነው ወንበሩ ላይ እስቲ እዚህ ቁጭ በይ ብሎ የሱ መቀመጫ ሰጠኝና አርፍ በይ እስቲ ቁጭ በይ ያለኝ በጣም ስለዞርኩን አባቴ ጋር ሲሄድ እሱ ሞቴ ወደዚህ ተመለስኩ ወደዚህ በቃ በጣም ችግር ውስጥ ስለገባ ጌታ በሱ አሳይቶ እዚህ ላይ ቁጭ በይ ብሎ ይርጋ ማን ነው አለ በቃ እኔ በባለቤቴን ስም ራሱ አንዳንድ ጊዜ ራሳለሁ በቃ እና ደነገጥኩ ባለቤቴ ነው አልኩ እና ባለቤትሽ ይመጣል በዚህ እስቲ ትመጣለ ይርጋ በይ አለ ይርጋ ነው ስሙ ይርጋ ማን ነው ብሎ ነው የጠየቀኝና የልጆን ስምም የኔ ስምም ጠርቶ ከዛ በኋላ በቃ ከዚህ በኋላ አትቸገሪም እንኳን አንቺ ልትቸገር ለብዙ ሰዎች በረከት ትሆናለሽ ባለቤትሽ ይቅርታ መጥቶ ይጠይቅሻል ብሎኝ ቃል ሲመጣ እሱ ጥር 8 ላይ ሰርግ ነበር እኔ ሌላ ሰርግ ነው የልኩና ምንም አድሬሴን ማውቅም ቤት የሆነ ትንሽ ታከራይቼ የኖር ቀጥታ ወንድሙ ጋር ከሰርግ ላይ ነው የተገኘ ከዛው ሰርግ ላይ እኔን እየፈለገ መድረክ ላይ ነው ቁጭ ብዬ ነው የተገኘው እሱ እኔን ፈልጎ ማለት ነው እስከ ሰርግ ቤት ማለት ነው ሃሌሉያ ጌታ ይባረክ እና ከዛው ይቅርታ ጠየቀሽ ተስማማችሁ እና ከዛ በኋላ ምንድነው ምን ብለህ መጣው ሲል አኔ ሹማግሌ ማልፈለኩ እግዚአብሔር ይመጣል ስላለ ወንድ ሄቶ ኢቴ ፈርታ በቃ ከኔ ቤት ናና ሄድና በኋላ እንነጋገራለን ሲል አይ እኔ እዚሁ ነው የሚያድር ከሷ ቤት አለ 5 አመት ተለያይተናል ከዛ አኔም ሹማግሌ አልፈለኩም እሺ ብዬ ምን ብለህ ነው የመጣው ሲል አኔ ቻናልም የመንፈሳዊ አላቅም ብዙ ትቻለሁ ግን አሁን የሆነ አለ መልእክት መጥቶልኝ እስከ ጥር ድረስ ቆይቼ ይሄ እንደዛ አለች መልእክት መጥቶ ነው እንደዚህ ብሏል ጌታ ብዬ ደውዬ ልንገር አለች አይ ደውለሽ እንዳትናገር እግዚአብሔር በነብይ እስራኤል እንደዚህ ብሎ የነገረኝ በህልም ደግሞ ለሱ ይነግራል እኔ ራሴ አትናገራል ከዛ በህልም እኔ ተራራ ላይ ስትወጪ በጣም እየደከምሽ ስትወጪ አይቼ ደንግጬ ተነስቼ በነጌታው አስፈቅጄ መልቀቃውን ሳልወስድ ዝም ብዬ ሲነሳ መንገድ ላይ ሆኜ የሆነ ነገር ድምጼ ላይ ምን ይላል አለ ድንቁ ኢየሱስ ድንቅ ያደርጋል ድንቁ ኢየሱስ ድንቅ ያደርጋል ኢየሱስ ጌታ ነው አሁን ካንቺ ጋር ያለው ምንድነው ድንቁ ኢየሱስ ምንድነው የምትላለ ወንድሜ እዚህ ነው የምናድር ባርዳር ሲል አይ ድንቁ ኢየሱስ ምን እያጣደፈኝ ነው ምንድነው እሱ ሲል ኧረ እኔ አላውቅም እሱም ብሎ ልክ እንደመጣው ከፊት ለፊት ጥቅሷል እንደ ቅድም እያልኩ እኮ እሱ ነው እስቲ አሜን ድንቁ ኢየሱስ ድንቅ ያደርጋል በአጭሩ እሷ የሄደው ባሌ ተመለሰ አይሆንም ብዬ ነበረ ትንቢቱ ቅድሚያ መጣ ባልሽ ራሱ ይመጣ እንደተባለ
ባልን አግኝቻለሁ። ባል ያጣች ሰዎች አግኝ ያለች ነው። ተባረክ። እሺ እግዚአብሔር